Selam. Arif filmle. Zari, Dizmins Warid Senyon, Yakshin Dimi Kumidiz Vikazon, Bayas Rolet, Lei Tekarabon film, Abren Nerle. Zen Afetan Demetrum, Amnatachinom, Yimachachu. E filmul Wana Gilza Bahari Azut, Lauren, Foster Natak Nacha. Foster Natak, CIA Special Agent Saratin Yusiunu, Laura Demo, Smart Consumer Imipal, Yakoshtratin Miragakit, Yaraswad Richitalat. Filmul se numește Foster Natak, unde în zâmă cerșale pentru secațe partilei, imediat tablul îmi tăbăcă o mafia, la meselul meu tăbăcă la înăcău. Ia mafia o mări, Carl pe memtat, unde cuflust pe magbat, cuflust iar lutun sauc, care lui o dar. Singur la cău, taxi se mut Foster Natak, la meaz că garul chugar mătă cu sna mătă bate bicemralu. Mafia om Carl pe parașut că fuglă pe meselul i-a meltă cual. Sub i-a meltem, cu atingiau gând că fuglă urcoi motar. Mafia Carlem le mepecă pe masă pentru a ce vede. Băcătă im Laura, mângârlai, ochii răgăși cu ale pe sat, e cărmu făcrânioaia gâniată. Făcrânioanem îmi este o bucată. Scaunem pe ceniane și îndeva maletim, fiind lăfitua mânsa să-i gemră. Som eu șetuan, făcrânioan lâng, zrano pe maletim, de tot te hide alici. Laura, guardinioa garbă mihid, pe ceninat în urul unde se lăcea, te negrat alici. Guardinioam, sau ucini ghea gâniși, la e cătărșcala gâniși, făcrânioa magnet în dematicilem, te negrat alici. Foster Natak, pe temesasai gizi, and pe zgajie pe tsepsar gilai, e Foster Ayat, în antes meciom tagabut bamalet, taika trolici. Meciom bamalet imelesulatal. Foster Natakim, sila fikarana, sila agari miasreda, andit destinyan de miaderg, pe TV mastaugian imelekatalu. Bamastaugian misabalu. Tak bamastaugian bamasabu, drujutulaim, online imezagabal. Lauram, online wanruchim bamelkatlai salic, takant ayawalic. በመመሰጥም ትወደዋለች በከታይ ቀንም ላውራና ታክ በመከታተል ይገናኛሉ ታክም ላውራን በአካል ሲያገኛት ይማረካል ቁጭ ብለውም ያወሩ ጀመረ ከሱ ጋርም በመለያየት የምታዩ ፊልም መምረጥ ስትል ከፎስተር ጋር ይገናኛሉ በመተዋወቅም ይለያያሉ ፎስተርም በላውራ በመማረክ ወደ ቢሮ በመሄድ ስለላውራ ያጣራል ስራዋ ቦታንም በማግኘት ስራ ቦታዋ ይሄዳል እዛም ሆኖ ይረብሻት ጀመረ ፎስተር እና ታክም ቢሮ በመሆን ሁለቱም ሴት እንደተዋወቁና እንደተገናኙም ማውራት ይጀምራሉ። በመቀጠልም በቃንታይ በማለት ይተያያሉ። ሁለቱም ላውራን ያሳያሉ። በዚህም በመደናቀጥ ይተያያሉ። እንወዳደረን በማለት ላውራን የግል ለማድረግ መወዳደር ይጀምራሉ። ግን ምንም ላለመደባበቅ ይነጋገራሉ። ታክ ቀርሞ ላውራን በማግኘት ወደ አንድ መዝናኛ ቦታም ይወስዳታል። እዛም መዝናናትን ይጀምራሉ። አንድ ጨዋታም ላጫውትሽ በማለትም ይጫወታሉ። ከዛም እዛው እንዳሉ ይሳሳማሉ። ላውራም ጓደኛዋ ጋር በመደወል ሁለት ወንዶች እንደተዋወቀችና አንዱን እንደሳመቹ ተነግራታለች። ጓደኛዋም ከሁለት ጋር ሁኚ ቀስ ብለሽም ትመርጫለሽ ትላታለች። እሷም ባስማሙት ስማማለች። በቀጣይም ከፎስተር ጋር ተከታተራለች። ግን መተራረባቸው አላቆመም። የቀርመው ጓደኛዋ መንገር ላይ ስታየው ላውራ ፎስተርን ሳመኝ በማለት ይሳሳማሉ። ፊልሙም ሲቀጥል ፎስተር እና ታክ ስራ ላይ ሆነው እንመለከታለን። አለቃቸው መጣ ማፊያ ካርሎስ እንደደስ መጥቷል በማለትም ተነግራቸዋለች። በመቀጠልም ታክ እንደተሳሳሙም ይነግራዋል። ፎስተርም እንደዛው እንደተሳሳሙም ይነግራዋል። በዚህም ሉስት የተገባቡት ፎስተር እና ታክ ላውራን የራሳቸው ለማድረግ ቡድንን ያቋቁማሉ። ለቡድናቸውም ላውራን እንዲከታተሉና ከዛም ካለፈ እነሱን እንዲከታተሏቸው ለሁለቱም ቡድኖች ይነግሯቸዋል። ሁለቱም ታክ እና ፎስተር አንድ ላይ ሆነው ላውራ ከጓደኛዋ ጋር በመሆን ሁለቱም እንደወደደቻቸው ስትነግራት በደብ ካሜራም ይመለከታሉ። ጓደኛዋም ደስተኛ የሚያደርግሽን መረጃ በማለትም ትነግራታለች። ፎስተርና ታክም ደስተኛ ለማድረግ በማሰብ ታክ የምትወደውን መኪና ይዞ በመሄድ ማስደሰትን ይጀምራል። በዚህም ጊዜ ፎስተር ይከታተለዋል። በዚህም ይናደዳል። በቀጣይም ቀን ፎስተር የምትወዳቸውን ስሎችን በማሰባሰብና ላውራን ይዞ በመውሰድ ማሳየትም ይጀምራል። በዚህም ስትደሰት እናያለን። በመቀጠልም ሁለቱም ፎስተርና ታክ እሷን ማስደሰትን ይቀጥላሉ። በተለያየ ጊዜም የተለያየ ቦታን በመውሰድ ማዝናናትና ማስደሰትን ይጀምራሉ። አንድ ቀንም ላውራ ለጓደኛዋ መምረጥ እንዳቃታት ትነግራታለች። በምንም ልትለያቸው እንዳልቻለችም ትነግራታለች። ታዲያ ምን ማድረግ እንዳለባቸው በማሰብ ላይ ሳሉ ላውራ በግንኙነት ብቃት ማወዳደር እንዳለባት ሲያወሩ ታክና ፎስተር ይሰማሉ። በዚህም ይደሰታሉ። ይቅርታ እዚህ ጋር አንዴ ላቋርጣችሁ። ቪዲዮን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ታዲያ ለምን ላይክ እና ሰብስክራይብ አታደርጉ? ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። እኛንም አበረታቱ። አሁን ፊልሙን ቀጥላለሁ። ቪዲዮውን ስላቋረጥኳችሁ ይቅርታ።
በመከተልም ፎስተር ላውራን ከቤተሰቦቹ ጋር በመውሰድ ያስተዋውቃታል። እዛም ሆነው ከቤተሰቦቹ ጋር ጥሩ ጊዜን ያሳልፋሉ። ሲመሽም ወደ ቤቷ ይሸኛታል። መሳሳምም ይጀምራሉ። ወደ ቤትም በመግባት ፎስተር እና ላውራ ግንኙነትን ያደርጋሉ። በተራውም ታክ ላውራን ከልጁ ጋር በመሆን መዝናናትና ውሃን መረጫጨትን ይጀምራሉ። በዚህም ጥሩ ጊዜን ያሳልፋሉ። ማታም ቤቷን በመሸኘት መኪና ውስጥ መሳሳም ይጀምራሉ። ግንኙነትም ለማድረግ ወደ ቤቷ ይገባሉ። ግን ግንኙነትን ሳያደርጉም ይለያያሉ። በመቀጠልም በቀጣይ ቀን ፎስተር እና ታክ ስራ ቦታ ሆነው ላውራ ታክ ጋር በመደወል ማግኘት እንደምትፈልግ ትነግረዋለች። ታክም ወደ እሷ ጋር ይሄዳል። ፎስተርም የተቀጣጠሩበትን ቦታ ማፊያ ካርል መኪና ውስጥ ሆኖ በካሜራ ይመለከተዋል። ፎስተርም ታክና ላውራ የተቀጣጠሩበትን ቦታ በመሄድ ላውራ የተያዘች መስሏት በመደናገጥ ታስተዋውቃቸዋለች። እነሱም እንደማይተዋወቁ ሰላም ይባባላሉ። ላውራም መጣው በማለት ከነሱ በመለየት ጓደኛዋ ጋር በመደወል ይተዋወቃሉ ብላም ተነግራታለች። በመቀጠልም ፎስተር ለታክ ካርል እዚህ እንደሆነና ልነግርህ ነው የመጣሁት በማለትም ይነግረዋል። ታክም ቀጠሮዬን ለማበላሸት ነው አላምንህም በማለትም መደባደብ ይጀምራሉ። እርስ በእርስም ይጎዳዳሉ። ላውራም በመምጣት እንደሚተዋወቁ በማወቅ ጥላቸው ትሄዳለች። ላውራ ጓደኛዋን አግኝታት እንደሚተዋወቁም በመናገር ላይ ሳለች ካርል በመምጣት ያግታቸዋል። ታጋርም በመደወል እንዳገታቸውና ማዳን የሚፈልጉ ከሆነ ያሉበት ቦታም እንዲመጡ ይነግራቸዋል። ወዳሉበትም ቦታ በመሄድ ፎስተር የታገተችበት መኪና ላይ ዘሎ በመውጣት ላውራን ያስመልጣታል። በመቀጠልም መተኳኮስ ይጀምራሉ። ሁሉንም መኪና አንድ በአንድ ያመልጣሉ። በስተመጨረሻም መንገዱ ያላለቀ ድልድይ ጫፍ ላይም ይቆማሉ። በዚህ ጊዜ ፎስተር እና ታክ ካንተ ጋር መሆን ትችላለች እየተባባሉም ይጨቃጨቃሉ። እሷም ከማን ጋር መሆን እንደምትፈልግም ወስኛለሁም ትላለች። በዚህም ጊዜ ብቻውን የቀረው ካርል ሊገጫቸው መኪናን በፍጥነት እየነዳ ይመጣል። ታክና ፎስተርም ከመኪናው ላይ በመውረድም መተኮስ ይጀምራሉ። ማፊያውም ካርል በመጋጨት እየተገለባበጠ ወደ ፎስተር ታክና ላውራም ይሄዳል። ማለም ሆና ሁለቱም ስጠሯትም ታያለች። እሷም ወደ ፎስተር በመሄድ ፎስተርም ምርጫዋ ታረቃለች። ላውራም ታክን ይቅርታ ትጠይቋለች። ታክም ደስተኛ እንደሆነም ይነግራታል። በስተመጨረሻም ታክ ፎስተርን እንኳን ደስ አለ በመባባል ሲጠቃቀፉ ታሪካችን እዚህ ጋር ያበቃል። ውድ አሪፍ ፊልም ተከታታይና ተመልካቾች፣ ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት ላይክ እና ሼር በማድረግ ሀሳብ አስተያየትና ቀጣይ እንዲሰራላችሁ የምትፈልጉት ፊልም ካለ ኮሜንት ሴክሽን ላይ አስቀምጡልን። እናመሰግናለን።